ስሜ ሰለሞን ይባላል። የመጣሁት ከዚህ ከአዲስ አበባ ነው። የተደረገልኝ ነገር እግዚአብሔር ውሳኔን አጸናው። ውሳኔ ምንድን ነበረ? እኔ በጌታ ቤት ነበርኩኝ። በጌታ ቤት ብዙ ጊዜ ኖሬያለሁ። ባለትዳርና የልጆች አባት ነኝ። በጌታ ቤት ከምኖርበት ወጥቼ በዓለም ውስጥ ገብቼ ነበረ። በጫት፣ በመጠጥ፣ በሲጋራ ውስጥ ገብቼ ነበረና በዛ በተለያየ እንትን ውስጥ ስቆይ፣ አሁን ግን ብዙ ጊዜ ውሳኔ ትወስናላችሁ። ብዙ ጊዜ እኔም ውሳኔ ወስኛለሁኝ፣ ግን ከወሰንኩ በኋላ ተመልሼ በዛው ስፍራ ላይ ነው ስገኝ የነበረው። አሁን ግን ውሳኔ ከወሰንኩኝ በኋላ እዚህ መጥቼ ብዙ ጊዜ እመጣለሁኝ። ከዛም በፊት ባከ ማድረጌም በፊት እመጣ ነበር እዚህ። ውሳኔ ከወሰንኩኝ በኋላ እዚህ መጥቼ ያለ የዛሬ 15 ቀን እዛ ጋር ቁጭ ብዬ አንድ የሰፈሬ ልጅ አብሮ አደገም አለ እዚህ የሚያገለግል ተገናኘንና ሰላም ብዬ አምልኬ ልወጣ ነው ስለው፣ አይ ለምን አይጸለይልህም አለኝ። በዘይት ይጸለይልህ አለኝ። እሺ አልኩኝና ወረቀት ወሰደልኝ። ማታ መሸንና ተጸለየልኝ። ከተጸለየልኝ በኋላ ምንድነው የሆነው? እዛ ቦታ ላይ ሄጄ እቅ መጠጣ የነበረው ጓደኞቼ ጋር ሁሉም ነገር አስጠላኝ። ቦታው አስጠላኝ። ጭራሽ በዛ በኩል ማለፍ አስጠላኝ። ይሄ ማለት እግዚአብሔር ውሳኔን አጸናው ማለት ነው። እና ምንድን ነው እኔ ከ91 ዓመተ ምህረት ጀምሮ በወላይታ ሶዶ ወርልድ ቪዥን ውስጥ ሰራ ነበረ። በውሃ ስራ ኮንስትራክሽን ውስጥ ተቀጥሬ ሰራ ነበረ በጊዜያዊ ሰራተኛነት። እዛ 5 ዓመት ያህል አገልግያለሁ፣ ሰርቻለሁኝ። ከዛ ከ5 ዓመት በኋላ ወደ ሾኔ የሚባል ከተማ መጣሁኝ። ሾኔ የሚባል ከተማ ውስጥ እየሰራሁኝ እያለ ያው አመልካለሁ፣ ጌታንም አገለግላለሁኝ፣ ቸርች ሄዳለሁ፣ ጸልያለሁ። ባለቤቴም ትጸልያለች፣ ታገለግላለች ከእኔም ጋር። እዛ ወረዳ ላይ ገጠር ውስጥ የውሃ ስራ በምሰራበት ስራ ሰዓት ከእኔ ጋር ረዳት የነበሩ 2 ልጆች አሉ። ክርስቲያኖች ናቸው፣ መዘምራኖች ናቸው። የእነሱ ቀበሌ አጀባ ወደሚባል ቀበሌ ለስራ ወደ እነሱ አካባቢ ሄደን እያለ ቡና አስፈልተው እስቲ ቤት ቡና እንጠጣ ብለውኝ ወደ እነዛ ልጆች ቤት ሄድንና ቡና ተፈልቶ ቡና እየጠጣን እያለ አንድ ትልቅ ሴትዮ መጡና በር ስር ተቀመጡ። የተቀመጡት መሬት ላይ ነው፣ እኛ ወንበር ላይ ተቀምጠናል። መሬት ላይ ተቀመጡ። ሲገቡ ስመለከት የቤተሰቡ አቀባበል ለእኛ ሴትዮ የነበረው በጣም የወረደ ነው። ሴትዮዋ በእድሜ ትልቅ ሰው ናቸው። በኋላ ሁኔታውን መከታተል ጀመርኩኝ። ቡና ተፈላ፣ ቡና ጠጣን። እሳቸው ለብቻ ቡና ተሰጣቸው። የጠጡበት ሲኒ ረከቦቱ ላይ ተመልሶ አልተቀመጠም፣ ለብቻቸው ተቀመጠ። ቆሎ ህፃናቶች ሁሉ እየዘገንን ስንበላ፣ ከቂጣውም ስንበላ ለእሳቸው እንደ ህፃን ልጅ ነበረ በእጃቸው ይሰጣቸው የነበረውና ምንድን ነው ይሄ ነገር ብዬ ስንወጣ ልጆችን ጠየኳቸው። ቅድም እዛ ቤት ውስጥ ያየኋቸው ሴትዮ ምንድን ናቸው ብዬ ስላቸው፣ አይ ፉጋ ናቸው አሉ። ፉጋ ምንድን ነው? እኔ አዲስ አበባ ተወልጄ ነው ያደግኩት። ለፉጋ ምናምን የሚባል ነገር ብዙም እውቀቱ የለኝም። ሸክላ ሰራተኛ ናቸው። እና እዛ ስር የተቀመጡት ለምንድን ነው ብዬ ስል፣ አይ እነሱ እኮ ከኛ ጋር አይቀላቀሉም። ሴትዮዋ ክርስቲያን ናቸው? አዎ ክርስቲያን ናቸው። እና ህብረት አታደርጉ? አዎ ህብረት አናደርግም ከእነሱ ጋር። ያው ያለው ነገር በእንደዚህ አይነት ሁኔታ ነው። እና እናንተ አገልጋዮች ናችሁ? አዎ። መዘምራን ናችሁ? አዎ። ቅዳሜ ቀን ነው ቀኑን አስታውሳለሁ። ነገ እሁድ መድረክ ላይ ቆማችሁ ታገለግላላችሁ? አዎ። ግን የምታገለግሉት ማን ነው አልኩ። በዛ ጊዜ ጌታ አበርትቶኝ ጸልይም ነበር እበረታም ነበረ። የጌታ ኢየሱስ ክርስቶስ ደም ለጨዋና ለባሪያ በሚል ተለይቶ ነው ወይ የፈሰሰው? ለጨዋው በሊትር ለባሪያው በሲሲ ነው ወይ የፈሰሰው? ስለዚህ ለምንድን ነው ይህንን ያደረጋችሁበት ምክንያት? እናንተ የምታገለግሉት አምላክ እኮ ለባሪያውም ለጨዋውም ለተማረውም ላልተማረውም እኩል ነው የፈሰሰው። ስለዚህ የምታገለግሉት አገልግሎት እኔ ጥያቄ አለኝ። ስለዚህ እኚህ ሴትዮ የጌታ ኢየሱስ ክርስቶስ ደም የፈሰሰላቸው ሴት ናቸው፣ ግን በቤታችሁ ውስጥ የሚደረግላቸው አቀባበል ይሄ ነው እና ይሄ ጥሩ አይደለም፣ እኔ ልቤን በጣም ነክቶኛል። ስለዚህ እያደረጋችሁት ያላችሁት ጥሩ ስላልሆነ ብዬ
መንፈስ ቅዱስ እንዳለኝ ለልጆቹ ይህንን ነገር አስረዳኋቸውኝ። በኋላ በነጋታው ሙሉ ወንጌል ነው ማመልከው። ሙሉ ወንጌል ቁጭ ብዬ እሁድ ቀን ነው እረፍትነ እያመለኩኝ እያለ ተጋብዞ የመጣው አገልጋይ ያገለግል የነበረው ነገር ትላንትና ከልጆቹ ጋር ስነጋገር የነበረው ነው። ያገለግል የነበረው ነገር የጌታ ኢየሱስ ክርስቶስ ደም ለሁሉም እኩል እንደፈሰሰ፣ ሁሉንም በእኩል ሁኔታ እንደሚመለከት፣ ስለ ሁሉም ጌታ ኢየሱስ ክርስቶስ እንደሚጨነቅና ሁሉንም ለመንግስተ ሰማያት እንዳዘጋጀ አንድ ልጁን ለሁላችንም እኩል አሳልፎ እንደሰጠ ብቻ ትላንትና እንነጋገር የነበረውን ነገር ነው ይናገር የነበረውና ገረመኝ። እና አለቃዬ ነበሩ ወርልድ ቪዥን ውስጥ የሚሰሩ አቶ የተሻወርቅ መሪኔ ይባላሉ። በጣም ትልቅ ሰው ናቸው፣ ኢንጂነር ናቸው። እሳቸው ትልቅ አገልግሎት ያገለግላሉ። በዛ አካባቢ በወላይታም በሾኔም በተለያዩ ቦታዎች ላይ ቤተክርስቲያኖችን ተክላሉ። አገልጋዮችን የሚያስፈልጋቸው ነገር ለአገልጋዮች እንትን ያደርጋሉና በጣም ትልቅ አገልግሎት አላቸው። እና እሳቸው እዛ ሾኔ ከተማ ውስጥ እንትን ነበራቸው፣ ህፃናቶችን የሚያሳድጉበት እንትን አላቸው። እና እዛ ውስጥ እነዛን ህፃናቶች የሚያገለግል ከዚህ ከአዲስ አበባ የወሰዱት አንድ አገልጋይ አለ። ከተገለገልኩኝ በኋላ ወጣሁኝና ቀጥታ የሄድኩትኝ ይሄ ወንድም ጋር ነው፣ እዚህ አገልጋይ ጋር ነው የሄድኩትኝ። ሄድኩኝና ትላንትና የሆነውን ነገር ነገርኩት፣ ከልጆቹ ጋር ያሳለፍነውን ነገር የተነጋገርነውን። እሁድ ደግሞ ለመገልገል እዛ ቸርች ስቀመጥ ያ አገልጋይ ትላንትና ስንነጋገር የነበረውን ነገር ነው የተናገረው። ስለዚህ ይሄ ነገር ውስጤ እንትን ስላለ እዚህ እዛ አምቡርሴ ይባላል ወረዳው፣ እነዚህ ሸክላ ሰራተኞች በብዛት ያሉበት አካባቢ፣ እነዚህ ፉጋዎች የሚሏቸው በእነሱ እንትን፣ እዛ አካባቢ እንሂድና እስቲ ስለ እነዚህ ሰዎች አንዳንድ አገልግሎቶችን እናድርግ አልኩት። እሺ አለ። ሳይክል አለችኝ፣ እሱም ሳይክል አለው። በዛ ሳይክል ተነስተን ሄድን። ስንሄድ ያደረግነው ነገር ምንድን ነው? ቡና ገዛን፣ ሽምብራ ገዛንና ይዘን ሄድንና ሰፈራቸው ገባን። ሰፈራቸው ስንገባ በኋላ ስንገባ በጣም ደስ አላቸው። ህፃናቶቹ መጡ፣ አቀፍናቸው፣ ልጆቹን ስንስማቸው ከበቡን። ምክንያቱም እንደዚህ አይነት ለየት ያለ ሰው በጣም የሚናቁ ስለሆነ በቤተ ክርስቲያን ውስጥም ትልቅ ተጽዕኖ ስለነበረባቸው እኛን ሲያዩ ደስ አላቸው፣ ከበቡን። ከዛ በኋላ ይሄ ነገር በውስጤ እያደገ መጣና አገልግሎቱን የበለጠ እየቀጠልኩ መጣሁ። ከኪሳችን ገንዘብ እያዋጣን ቦሎቄ፣ ሽምብራ እንገዛና ባለቤት የቤት ውስጥ ያንን ትገዛና ከገበያ ትለቅምና ታዘጋጃለች። የቤት ለቤት አገልግሎት ጀመርን። የቤት ለቤት አገልግሎት ከጀመርን በኋላ ከነዛ ሰዎች ጋር ያንን ንፍሮውን ቡናውን አብረን እንጠጣለን። ልክ ካገለገልን በኋላ በቀጥታ ወደ አፈር ቁፋራቸው ያንን የሚሰሩበትን አፈር ወደሚያመጡበት ነው የሚሄዱት። ይሄ በምግብ በምናምን እንዳይሰናከልባቸው ብለን በትንሹ የጀመርነው አገልግሎት ነው። በእንደዚህ ሁኔታ እያገለገልን እዛ ወርልድ ቪዥን ይሰሩ የነበሩ ወደ አዲስ አበባ ሲመጡ አንዳንዶቹ ልብስ ይዘው እንዲመጡ ያላቸውን ነገር ይዘው እንዲመጡ ተነጋገርን። እዛ ውስጥ ይሰሩ የነበሩ ፈቃደኞች የሆኑ ልክ ለበዓልም ሲመጡ እነዚህን ነገሮች እያመጡ ልብስም እየሰጠን አሁን ያልኳችሁን ነገር እያደረግን ብዙ ጊዜ ቆየን። በኋላ እኚህ አሁን ቅድም ያልኳቸው አለቃዬ ሰውዬ ጀርመን አገር ልጆች አሏቸው፣ ለአገልግሎትም ይሄዳሉ እና ይህ አገልግሎት እየሰፋ ሲመጣ ወደዛ ስለሚሄድ እዛ ላሉ ወገኖች ይህንን ሁኔታ የማያውቁ ስላሉ ላሳውቃቸው ስለምችል ይህን አገልግሎት እንዴት እንደጀመርክ፣ ከዛም በኋላ ከመጀመር በፊት ምን አይነት መልክ እንደነበረው፣ ከጀመርክ በኋላ ደግሞ ምን አይነት መልክ እንደያዘ እስቲ በወረቀት ጻፍና ስጠኝ አሉ። ያንን ነገር እግዚአብሔር በረዳኝ መጠን ጸልዬ የሆነውን ነገር ጻፍኩና ሰጠዋቸው። ያንን ነገር ይዘው ጀርመን ሀገር ሄዱ። በዚህ መካከል ሲሄድ እዩት፣ ይሄ የፉጋ አገልጋይ፣ ይሄ የሸክላ ሰራተኞች አገልጋይ ነው እያሉ ይተቹ የነበሩ በክርስትና ውስጥ የነበሩ በአገልግሎት ውስጥ የነበሩ ሰዎች ነበሩ። በዚህ ውስጥ አንድ ነገር ልነግራችሁ የምፈልገው ነገር ምንድን ነው? በተለይ አገልጋዮችም የሆንን ሰዎች፣ በአገልግሎት ውስጥ ያላችሁ ሰዎች፣ በተለያየ መንገድ የምታገለግሉ ሰዎች ልንጠነቀቅ የሚገባው ነገር አለ። እግዚአብሔር አምላክ እኛን የመረጠን ለዛ አገልግሎት መረጠን እንጂ ስራውን የሚሰራው በሙሉ እሱ ነው። እሱ ግን ከዘመናት በፊት በእኛ ህይወቱ ውስጥ እንደዚህ አይነት አገልግሎትን ሊሰራ ስለመረጠን እሱ ይሰራል። እኛ ማድረግ ያለብን የተሰጠን ነገር መንፈስ ቅዱስ በመራን መንገድ መስራት እንጂ በዛ ውስጥ ልክ የስራው ባለቤት ራሳችንን አድርገን መመልከት እንደሌለብን። በኋላ ከጀርመን ሀገር ሲመለሱ እኛ ሰውዬ በጣም በሚገርም ሁኔታ ጠሩኝና እግዚአብሔርን አመስግን፣
ጀርመን ሀገር ያሉ ወገኖች የሰጣኝን ይህንን ታሪክ በሙሉ ስነግራቸው እጅግ በጣም አዘኑ። አዝነውም ያላቸውን ነገር ለነዚህ ሰዎች ያላቸውን ነገር ልከዋልና ልብስ እንደገና ገንዘብም ልከዋል። ስለዚህ እነዚህ ሰዎች ምንድነው የሚያስፈልጋቸው ብለን ስናጠና ራቅ ያለ ቦታ ሄደው ነው እህል የሚያስፈጩት። ስለዚህ ወፍጮ ያስፈልጋቸዋል። ወፍጮውን እዛው አካባቢያቸው ላይ ወፍጮ እንዲያስፈጩ የራሳቸውን። ሲቀጥል ደግሞ ከሌላው አካባቢ ያለው ሰው መቶ ወፍጮ በሚያስፈጨው ገቢ እንደ ገቢ እንዲገለገሉበት የሚል ሐሳብ ታሰበና ወፍጮ እንዲተከልላቸው ተደረገ። ከነሱ መሐከል ግን ሁለት ወንድማማቾች፣ አንዱ በቃለ ሕይወት አንደኛው ደግሞ በመሰረተ ክርስቶስ ውስጥ ያገለግሉ የነበሩ ሁለት ወንድማማቾች ነበሩ። ከነሱ ጋር የበለጠ ህብረት አደረግንና አገልግሎቱን እንትል ማለት ጀመርን። ቤተክርስቲያንም ሽማግሌዎችም ንስሐ ገብተው ወደነዛ ሰዎች መምጣት ጀመሩ። ሌላ ምንድነው የተደረገው? ኮፍጮ ሌላ ቤት፣ ትልቅ መጋዘን ቤት ተሰራ። በክረምት ወቅት የሰሩት የሸክላ ስራ ዝናብ መጥቶት እንዳይበላሽ እዛ ቤት ውስጥ እንዲቀመጥ፣ ከሰሩ በኋላ ወደ ገበያ እስከሚያወጡት ድረስ እዛ ውስጥ እንዲቀመጥ። ቤቱ አንዱ አገልግሎቱ ይሄ ነው። ሁለተኛ ቤት ለቤት የምናደርገው አገልግሎት፣ አገልግሎቱ ስለሰፋ ስለጠበበ እንደገና ደግሞ እዛ ቤት ውስጥ እንድናመልክ ከሸክላ ሰራተኞቹ ጋር በሚል ያ ቤትም ተሰራ። በዚህ ሁኔታ ውስጥ ያለን ልብስ፣ ገንዘብ ምናምን ሲመጣ ያን ጊዜ እኔ ስአገለግል የታችሁ የነበሩ አገልጋይ የተባሉ ሰዎች እናገለግላለን እያሉ መምጣት ጀመሩ። አሁን በዚህ ሰዓት አንድ ነጥብ እንድትይዙልኝ እፈልጋለሁ። በዛ ሰዓት ምን አደረኩኝ? እኔ አኮረፍኩኝ። ያኮረፍኩት ምንድን ነው? ያን ጊዜ እነዚህ ልጅ ሰዎች በእንደዚህ አይነት ሁኔታ ላይ እያሉ ለማገልገል ወደዚህ ያልመጡ ሰዎች አስተውሉ። አሁን ገንዘብና አንዳንድ ነገሮች ሲመጣ እናገለግላለን ብለው ወደዚህ ለመጡ። ምን አገባኝ? የእግዚአብሔር ስራ ነው። እኔን የመረጠኝ እግዚአብሔር ነው። እኔ የተሰጠኝን ነገር ማድረግ ነው የነበረብኝ። አስተውሉ። እዚህ ጋር ነው ዋናው ነገር የጀመረው። ኃጢአት ሲባል ብዙ ጊዜ የምናስበው ጫት፣ ሲጋራ የምናምን ነገር ነው። አይደለም። እዚህ ጋር የማጉረምረም ኃጢአት፣ የተላክንበትን ዓላማ የመሳት ኃጢአት። ልብ በሉልኝ። ከዛ በኋላ እንዳልኳችሁ ያው ከአገልግሎቱ ራሴን እያሸሸው ስመጣ ምን ሆነ? ይሄ እዚህ ጋር የጀመርኩት ኃጢአት፣ የማጉረምረም ኃጢአት፣ ይሄ ወደዚህኛው ወደ ከፋው ኃጢአት እየመራ የመጣ ከአገልግሎቱ ራሴን አራኩኝ። ለቤተ ክርስቲያን ለጸሎት ያለኝ ነገር ጉልበቴ ሁሉ እየደከመ መጣ። በመጨረሻ ሙሉ ለሙሉ አሁን የነበርኩበት የመጠጣት የማጨስ ምናምን ህይወት ውስጥ ገፍቶ እዚህ ውስጥ ከተተኝ። ከዛ በኋላ ኑሮዬ እየተረበሸ ኑሮዬ እየተበጠበጠ መጣ። ትዳሬ እየተበጠበጠ መጣ። ብዙ ጊዜ ፊልድ ነው የምሰራውና ሻሸመኔ መተን ሻሸመኔ ቤት ይዘን መኖር ስንጀምር ባለቤቴ ሳሊን ስራ ላይ ያለው ደወለችና ከዛሬ ጀምሮ አንተን ማየትም መስማትም አልፈልግም አለችኝ። ዛሬ ግን እግዚአብሔር ምሕረት አረገለት። ዛሬ እንዴት ነህ ግን አንተ? ዛሬ እግዚአብሔር ይመስገን አሁን ከውሳኔን እግዚአብሔር ስላጸናልኝ አሁን ደህና ነኝ። አሁን ሁሉንም ነገር ትቻለሁኝ። አሁን ጭራሽ በዛ በኩል እንኳን ማለፍ ከጓደኞቼ ጋር በምቀመጥበት አካባቢ ማለፍ እንኳን እስከሚያስጠላኝ ድረስ እግዚአብሔር ከውሳኔን አጽንቶልኛል። እና በተሰጠኝ ነገር ላይ ጌታን ከማገልገል ውጪ እከሌ ለምን ይሄን አደረገ ለምን ይሄንን ሆነ ብዬ ማለት አልነበረብኝም። እና የኃጢአቴ መጀመሪያ የማጉረምረሜ ሚስጥር ነው ብዬ ነው የተረዳሁት ነገር። እና ሁሉም አገልጋዮች እያንዳንዳችሁ ልትረዱት የሚገባው ነገር እኛ ለእግዚአብሔር አገልግሎት መሳሪያ ነን እንጂ እኛ ለምን ይሄ ሆነ ያ ሆነ ብለን የምናጉረመርምበት ማጉረምረም ወደ ከፋ ነገር ውስጥ የሚመራን ስለሆነ ይሄን ያህል ላወራ እናንተ ልል የቻልኩትኝ ይሄንን ነው። አሁን ግን ምንድነው የሆነልኝ ነገር በዚህ ሁሉ ነገር ውስጥ ይሄን ሁሉ ነገር እንድማር አድርጎኛል። ውሳኔን አጸን ነው። ውሳኔያችሁ የሚጸናው ጌታ ኢየሱስ ክርስቶስ ከውሳኔያችሁ ጋር ሲወስን ነው። ማንም በውሳኔው ላይ ዛሬ እንወስናለን ነገ። በጣም ብዙ ጊዜ ከዚህ ህይወት ውስጥ ለመውጣት ወስኛለሁ። ከዚህ በኋላ አላረግም፣ በቃ ሁለተኛ እንደዚህ አላረግም ብዬ ነበረ፣ ግን ተመልሼ እዛ ውስጥ ነው ስገኝ የኖርኩትኝ። አሁን ግን የሚሰማኝ ስሜት አለ። እውነተኛ የሆነ ውሳኔ፣ እውነተኛ የሆነ እግዚአብሔር ያጸናልኝ ውሳኔ ይሰማኛል። ጭንቀት አይሰማኝም። አሁን ብዙ ነገሬን አጥቻለሁኝ። በጣም አዝን ነበር፣ በጣም እጨነቅ ነበር። አሁን ግን አልጨነቅም።
ምክንያቱም ትክክለኛ ውሳኔ ጋር ከውሳኔን ያጸናልኝ አምላክ ስላቆመኝ ስለረዳኝ ጭንቀቴን ከኔ ላይ ስላወረደ ሸክሜን ከኔ ላይ ስላወረደ አሁን ነገሮች ሁሉ ቀለውልኛል። አይምሮዬ ነፃ ነው፣ ልቤ ነፃ ነው፣ ደስተኛ ነኝ። በፊት ዝም ማለት እንኳን እስከማልችል ድረስ ነበር ጌታን አውቀ ነበር ዝም ማለት እስከማልችል ድረስ ሆኜ ነበር። አሁን ግን ተንበርክኬ መጸለይ ጀምሬያለሁ፣ ጌታን ማመስገን ጀምሬያለሁ። ይሄው የመጣውን ከናንተ ከወገኖችም ጋር ማምለክ ጀምራለሁ። ስለዚህ የተደረገልኝ ነገር ቢሆን ይሄ ነው። እግዚአብሔር ማስተዋልን ሰጠኝ። ባለፍኩበት ዘመን ውስጥ ምንድነው እግዚአብሔርን የበደልኩት ስል ማጉረምረም ልክ እኔ ያደረኩትን ይመስል ልክ በእኔ እንትን የሆነ ይመስል በተደረገው አገልግሎት ላይ ይሄ ለምን ሆነ ብዬ ማጉረምረም የማጉረምረሜ ዋጋ እዚህ ደረጃ ውስጥ እንድደርስ አድርጎኛል። አሁን ግን ጌታ ኢየሱስ ክርስቶስ ነጻ አውጥቶኛል፣ ውሳኔን አጽንቶልኛል። ስለዚህ የምለው ነገር ቢኖር ከውሳኔያችን ጋር አምላካችን ይሁን። አገልግሎታችንን ግን እንጠንቀቅ። በአገልግሎታችን ማከል በሚሆነው ነገር ግን አናጉረምረም፣ እንደ ዮናስ አናጉረምረም። ዮናስ አጉረመረመ፣ ከተላከበት ቦታ ወደ ሌላ ስፍራ ሄደ፣ ባሳ ነባሪ ሆድ ውስጥ ቆየ። ከዛም በኋላ ያቺ ፀሐይ ስትመታ የወጣችውን ጥላት ስል ሲበላት አጉረመረመ። እሱ አይደለም ውሃላ ጠጣ ማላሳደገም፣ ግን ያቺ እንትን ባለች ጊዜ። ስለዚህ እግዚአብሔር ምን አለው? እኔ ህዝቤ ግራና ቀኙን ለማየን ህዝቤ ባዝን ብፈውሰው ምን አለበት? አንተ ግን ላላጠጣሃት ላላሳደካት ነገር ይሄን ያህል አዘንክ ብሎ እንዳለው ልክ ለአገልግሎታችን ጥንቃቄ እናድርግ። እግዚአብሔር አምላክ በዚህ እንዲረዳን እንጸልይ። ይሄን ነው ማለት እንፈልገው። ጌታ ይባርካችሁ። ጌታ ይባርክ። ክብር ለእግዚአብሔር፣ ክብር ለእግዚአብሔር። የረዳህን ጌታ ምን ትለዋለህ? ዛሬ ላይ ከእንደዛ አይነት ህይወት ውስጥ አውጥቶ በዚህ ልትቆም የረዳህ ይህን ታላቅ ጌታ ምን ትለዋለህ? ክብሩን ሁሉ ጠቅልሎ እሱ ይውሰድ። ለሁላችንም ጥበብንና ማስተዋልን ይስጠን።